ስሜ ኢክራም ይባላል እድሜ 14 ነው ክፍሌ 9ኛ ክፍል ነው ያው ያጋጠመን ያው እንደምታወቀው በሽዋሮቢት ላይ ለ15 ቀናት ጁንታ ቆይቶ ነበር በቆየባቸው ጊዜያት በጣም ብዙ ህፃናት ተደፍረዋል በጣም ብዙ አዛውንት ገሏል ደፍረዋል እኛ ስንለምናቸው እንዳት ይላችሁ መህት ይላችሁም ስንላቸው እናንተ አሁን ሰው ነን ብላችሁ ነው መተለምኑ እናንተ እኮ ሰው አይደላችሁም ብለው እንደውም በትግሪኛ ያወሩና ያርሰበራታቸው እኛ ስንለምናቸው ይስቁ ነበር አማራ ያኑ ሰው ናችሁ ነው እናንተ ከመቼ ወዲህ ነው ሰው ሆናችሁ ነው መተለምኑን በእናታችሁ ስንላቸው እንዴ እናት ምንድናት ማናት እናት ብለው እንደውም ይስቁብን ነበር በሰዓቱና የነበረው ነገር በጣም የሚያሳዝን ነው ስንለምናቸው እንደዛ ዋ እንኳን በጣም በዋጥም እንደዛ ይመቱ ነበር በሰዓቱ እንደውም ስንለምናቸው እናንተ ልጆች ያሉ ሲመቱ ነበር የነበረው በጣም ብዙ ተመተዋል በጣም ብዙ ብዙ ሴቶች ደፍሯል ያው ከተወሰዱ ሴቶች መካከል ደግሞ አንዷ ነኝ ያው ወስደው ነበር ነገር ግን ያው ብዙ ሴቶች ተደፍሯል በዛ ሰዓት ፊቴ ቢታየው ነኝ ያው እንትኑ ስለሆነ ነው የማይታየው ነገር ግን ቢታየም አልፈራም እነሱኮ እኔ ሳልሆን ማፈር ያለብኝ እንደዚህ አርገውኝ የሄዱት ሞቱም አጋራቸው ገቡም አሁን እነሱ ናቸው ይሄን ሲያዩት እንደው ማፈር ያለባቸው አሜሪካ መሆነች እንደዚህ ዓለም አቀፉ ማህበረሰብ እነሱ እንደዚህ አይነት ህፃናትን ሴቶችን አረጋውያንን እየደፈረ እየገደለ ያለን ቡድን እየደገፉ መሆናቸውን እንደው እነሱ እንዲያቆት ያረጋል እንጂ ምንም የሚያሳፍር ነገር አይደለም ማቀፉ ማህበረሰብ ደግሞ መንቀት አለበት እስከመቼ ነው እንደዚህ አይነት ቡድን ተደግፉ ህፃናትን ሴቶችን እየደፈረ እየገደለ ያለ ቡድን እስከመቼ ነው የሚደገፈው እናቱን እየደፈረ ፊት ልጅቱን ፊቱ አስቀምጦ ነው እናቱን ፊት ለፊቱ የሚደፍሩት ማለት ነው እንዲህ አይነት ቡድን እስከመቼ ተደግፎ ነው አንድ ቀን ይማቆም አለበት ይግባቹ ዘላለም እኮ እንደዚህ እነሱ አሁን በማሸነፍ አይችሉ ማሸነፍ እንደማይችሉ ያቆታል ሲጀመርም ኢትዮጵያም ማንንም ማሸነፋት ያቀም እንኳን እነሱ ጣሊያንም እኮ ጦሯን ይዛ መጣ ተሸንፋ አፍረቷን ይዛ ነው ይሄደችው ስለዚህ እንኳን እነሱ ውስጣችን ያሉትና ከውጭ የመጣም ጣላት አላጠቃን ስለዚህ ማሸነፍ እንደማይችሉ ስለሚያቁ ነው እንደዚህ ያማራን ስለንቦና ለማዳከም ያማራን ማንነት ለማጠልሸት ነው እንደዚህ የሚያደርጉ ስለዚህ እኛ ደግሞ አሁን እንደዚህ በጣም ብዙ ህፃናት ስለተደፈሩ ሴቶች እንደዚህ በመሆናችን ምንም ነገር እንዳይሰማችሁ ምንም ነገር ይሄኮ አማራ በመሆናችሁ ነው እንደዚህ የተደረጋችሁት ፈልጋችሁ ቢሆን ኖሮ ልጁን እንዴት አረጋዋለሁ በሽታስ ቢሆን ምናን ብላችሁ ተሳቀቁ ትችላላችሁ ይሄ ግን ፈልጋችሁ ያረጋችሁት አይደለም እኔ ታክሜ ድኛለሁ ለቀጠሮ ተሰጥቶኛል ሌሎቻችሁም ሂዱ ታከሙ ታዩ ይሄ ምንም የሚያሳፍር ነገር አይደለም ልታፍሩ ልትሸማቀቁ በአማራነታችሁ ልትሸማቀቁ አይገባችሁም አማራ እነሱኮ አማራን በጣም ነው የሚፈሩት በጣም ይፈሩናል ስለሚፈሩንም ነው እንደዚህ ያ ማሸነፍ ስለማይ ይችላል ነው ሴቶችን እየደፈሩ በየመንገዱ እኮ የሚሄዱት እንጂ ወንድ ቢሆኑ ጀግና ቢሆኑ ኖሮ አናሸንፋለን ብለው ቢነሱ ኖሮ የትም ቀበቷቸውን የፈቱ ከማንም ጋር ይጋደሙም ነበር እነሱ ማሸነፍ እንደማይችሉ ስለሚያቆት ነው እነሱ እንኳን ያገር መሪ ለመሆንና እኮ ቤታቸውን ቤተሰቦቻቸውን እኮ ከሀገር እየዘረፉ ከሀገር ከማን ያ ድሃው ያለቀሰ ከሚያገኘው ገንዘብ ላይ እየዘረፉ እኮ ነው ቤተሰቦቻቸውን እያንደላቀቁ እያስተማሩ ነው እነሱ እዚህ ህፃናትን ሴቶችን የሚያስደፍሩት የሚያስገድ ድሉት ስለዚህ ለእንደዚህ አይነት ተልካሻ ቡድን ምንም አይነት ነገር እንዳይሰማችሁ እንዳትሳቀቁ እንዳይከፋችሁ እንደውም ጀግንነት ብርታት ሊሰማችሁ ይገባል አድጋችሁ ተመራችሁ እንደዚህ አይነት ይሄም ሆነ ሌላ ተመሳሳይ እንደዚህ አይነት ቡድንን ልታወግዙ ልትቃወሙ ይገባል እንደዛ ስላረጉ ምንም ነገር አይሰማኝም ስለን ቦላይ ላይ ምንም ነገር በቃ ምንም ነገር የለብኝም አሁን በቃ ማስታውሰው ወስደውኝ ነበር ተመለስኩ ወደ ቤቴ በቃ ምንም ነገር የተፈጠረ ያክል ለራሱ አይሰማኝም
ወደፊት መሆኑን ፈልጎ ዶክተር ነው በትምርስቲም ጎብዝ ነኝ እንደውም አሁን ደም ከዚህ በላይ ጎብዙኝ ጠንካራውኝ ለሴት ልጅ ለህቶቼ ለጓደኞቼ ለሀገሬ ጣበቃ ለሴቶች ጣበቃውኝ ቆማለሁኝ እንጂ ዶክተር ነው መሆኑ ዛሬም ዶክተር ነኝ ነገም ዶክተር ነኝ ከነጎዳም ዶክተር ነኝ እነሱ ዛሬ እንደዚህ ስራርቡኝ ነገ ዶክተር አልሆንም ከነጎዳ ዶክተር አልሆንም ማለት አይደለም እንደውም ከዛ በላይ አሁን እነሱ መምጣታቸው እንደውም ለኔ የበለጠ በቃ ብርታቴ ነው የሆነኝ እነሱን ለመቃወም እነሱን ለማጥፋት እንደውም እኔ ጠንካራ እንደሆን በቃ የሆነ በቃ አቅሜን እንዳቀኑ እንጂ አረገ ምንም ነገር እንደዚህ እንዳፈር እንድሸማቀቅ በአማራነቴ ኢትዮጵያዊ በመሆኔ ምንም እንትን እንደል እንዳዝን ያረገ ነገር የለም በትምርቴ ጎበዝ ነኝ እናቴ በጣም ለኔ ብዙ ነገር ሆና ነው የምታስተምረኝ እኔ በጣም ብዙ ነገር ስለዚህ ከዚህ ህይወት እናቴን ለማውጣት ነው እንጂ አሁን እኔ እናቴ ስንት ነገር ሆና እኔን አስተምራኝ አሁን እዚህ ጋር ተስፋ ቆርጬ አልቅሼ ተኝቼ ምናምን እኔን ብታይኝ ከኔ በላይ የምትጎዳው የምታዝነው እናቴ ናት ስለዚህ ለእናቴ ስም እንደውም ከዚህ የበለጠ በትምርቴ ጎብዤ ከዚህ የበለጠ ታምሬ እናቴንም ሀገሬንም ከእንደዚህ አይነት ቡድን ከእንደዚህ አይነት ተልካሻ የማይረባ ቡድን አገራችንን አገሬን ለመጠበቅ ነው እንጂ እንደዚህ ተስፋ ቆርጬ ምናምን እንኳን አላስበው በሁሉም መርዳት የማይችል በሐሳብ ውጭም ያላችሁት በሐሳባችሁ እየደወላችሁ ገንዘብ ካላችሁ በገንዘብ እየረዳችሁ ወገናችንን አገራችንን ታላቅ ነበረች አሁንም ታላቅ ናት ወደፊትም ታላቅ ትሆናለች ስለዚህ አገራችንን እንደዚህ ትንሽ ከሚያረጋ ቡድን ልንጠብቃት ይገባል እንረዳዳ አንጨካከን ነው ምን እኔ እንደዚህ ለመሆኔ ሞስዳት እናቴ ሁለታችንንም እኔንም ወንድሜንም ማንንም ሰው ሳይረዳን ያሳደገች ማለት ነው እንግዲህ ህፃን ልጅ ወንድሜ አሁን 2 አመቱ ነው እኔን ያስተማረች ህፃን ልጅ ዛ ስራ እየሰራች እሷም እየተማረች ርቀት ተማራለች እንደዛ ሆና ነው እዚያ ደረሰችን ሰው ቤት ትሰራለች ጽዳት ካሏት ትመጣለች ታጸዳለች ምንም ነገር ስራት ንቀም እናቴ ልብስ አጣባም ካሏት ሂዳ አጥባ ነው የምትመጣው በደስታ በቃ እንደዚህ ንቃ ምናምን አታቀም ስለዚህ ይሄንን በቃ በራስ መተማመኔን በቃ ሞዴል አርጊ ሙስራት እናቴ ናት እናቴ በጣም ጀግና ናት ታውደኛ ቤት መጥቶና እኔንም አላናገረኝም ማንንም አላናገረም ላይ ወጥቶ ተነሽ ነው ያላት በቃ ምንም ማድረግ አልቻለችም ከፎቅ አንድኛው እሷን ሲያወርዳት ሁለቱ ነው ጋር መጡ ልክ እሷን ማይ ስትለኝ እሷን ድምጽ ከሰማው በኋላ እኔ ከቤት ወጥቼ ባክህን እግሩ ላይ ወደኩበት በእናትህ ይነግርሃለሁ መሰራውን ስራ እንደዚህ ልብስ እያጠብኩ እንጀራ እየጋገርኩ ተናናሾችም ሲያዙኝ እሺ ይያልኩኝ እትዬ ይያልኩ ተናናሾችን ትንንሾችንም ጋሽ ይያልኩ በድሜ የምበልጣቸውንም እትዬ ይያልኩኝ ነው መሰራው ነግር ያለው ዳሃነን ምናምን ብለው በቃ ምንም ሊሰማኝ አልቻለም እሺ በእናትህ አልኩት በእናትህ ልጄን አትሰድብኝ ምንም ቤተሰብ የለኝም ከሷ ውጪ በልጅነቴ ነው ወለድኳት በ15 አመቴ ነው ወለድኳት እህቴም እናቴም ጓደኛዬም ልጄም እሷ ናት ማንንም ሰው የለኝም ስለው ቆይ አንቺ ነይ በእናትህ ምትይኝ እኔ ላማራ ማዝን መስልሻል እንዴ እና ኔ ላንቺ ልጅ ማዝነው ነገር የለም አሁን ግቢና ዝጊ ብሎ በርግጫ በከስከሳቸው 3 ጊዜ ደበደበኝ ሆዴ ላይ አካባቢ ረገጠኝ ከዛ አሁንም ተከተልኩት ተስፋ አልቆረጥኩም ስማ ልጄን አምጣ ልጄን መልስ ስለው ያብያ ተመለሻለኝ ኢትዮጵያዊ ነኝ አማራ ነኝ ያደለሁም ስለው በጣም መታኝ ከዛ በኋላ በዱላ በቃ መጥረጊያ ነበር የሙሉ ያንጨት ነበር ሁለቱንም ሰባበረብኝ አልተሰማኝም ጭራሽ አላመኝም ዱላው ራሱ እና በቃ አሁንም እኮ አትመለስም ጭራሽ ያስላት እኮ ተመለስልኛለች ይለኛል ከዛ እኔን እየጎተተ ቤት ውስጥ አስገባኝ ቆለፈብኝና ቁልፉን ወደ ውጭ ወርውሮት እማያድንኝ በእናትሽ እማየገደሉኝ እኮ ሊገሉኝ ነው እኮ እማየያለችኝ ስትሄድ ልጄ ማዳን አልቻልኩም ቤቱ ተቆልፎብኛል የሚከፍትልኝም አካል የለም ማንንም ሰው የለም አጋጣሚ ብቻችንን ነው የምንኖረው በቃ እነሱ ልክ ሄደው ዞር ከመላታቸው በኋላ እኔ መድማት ጀመርኩኝ ያው በጣም ደብድበውኝ ስለነበረ ለሶስት ቀን ያክል ራሱ እሷስ ሄዳስ ከመተመጣ ድረስ እኔ ሽንቴን ራሱ መሽናት አልችልም ነበር በቃ ደም ነበር ምሽናው ሽንቴን ይመጣኛልና አሁን ሽንቴ ነው ብዬ ሽንት ቤት ሲሄድ ሁሉ ሽንት አይደለም ደም ነበር የሚመጣውና እኔ ራሱ
ያ ሁሉ እንደዛ እየታገልኩኝ ህፃን ልጅ አዝዬ እሷን ፍለጋ 3 ቀን ሙሉ ከተማ ለከተማ ውሃ ጥሙ ረሃብ አለ ድካም አለ ፀሐይ አለ ስንከራተት ከረምኩኝ አጣኋት ይሄም ህፃን ልጅ አለ አብሮኝ እሱን አዝዬ ነው ጥላ የለኝም በፀሐይ ህፃን ልጅ አዝዬ ስንከራተት ከረምኩኝ እሱ ምግብ አይበላም ምግብ ሰርቼ ብላ ስለው እህቴ ሳት መጣል በላም ነው የሚለኝ በቃ በጣም ሰሰቃይ ከረምኩ በአራተኛ ቀኗ መጣች ስትመጣ ምንም አላረጉሽም ልጄ እንደው ምንም አላረጉሽም ስላት አዎ ምንም አላረጉኝም አለችኝ በቃ ደብቃኝ ከረመችና ለክ የሆነ ሰዓት እማዬ እኔ እኮ ደደብኩሽ እኮ አንደኛ ገንዘብ የለሽም እኔን የሆነ ቦታ ለመወሰጃ ሁለተኛ ደግሞ ከኔ በላይ አሁን ይሄን ነገር ብሰም የምትጎጆ አንቺ ነሽ ምክንያቱም ትልቅ መስዋዕት ለኛ ከፍለሻል በልጅነትሽ ገና ለአቅመ አዳም ሳደርሽ ነው ይወለርሽን እና ተሰቃያለሽ ትጎጃለሽ ብዬ ነው ማንንም ረዳት የለሽም ብዬ ነው ስትለኝ በጣም ጮኩኝ አለቀስኩ በጣም ደነገጥኩኝና አንድ ማቀው ሰው ነበር ለሱ ደወልኩና ራምን እኮ ደፍራዋታል ምናምን ስለው በቃ ችግር የለውም ነይ በኔ ጋር ነይና ብር ልስጣቸዋለሁ ተቀበልኩኝ ወደ ደብረ ብርሃን ይዣት ሄድኩኝ ታከመች ግን ህክምናው በቂ አይደለም ወደ ሌላ ቦታ መታየት አለባት ብለዋል እዚህ መሆኔን ስትሰማ ከኔ በላይ ያዘነችው ሷናት እኔ ግን ሳላዝን ቀርቼ እንደዚህ ሳይሰማይ ቀርቶ አይደለም ሰው ነኝ እኮ አዝናለሁ ድንጋይ አይደለሁም ግን ያው እናቴ እንዳታዝን እናቴ ለእናቴ ስል ነው ያው እንደዚህ በቃ ልቤ ሞላ ብሎ ማወራው እንጂ እናቴ ባትኖር ኖሮ እኔ ለራሱ ምን እንደምሆን አላቀውም ነበር ግን እናቴና በቃ የኔ ጀግናይነት ምን ሲከፋት ከሰው ጋር ሰው ስራ ሳይኖር ምንም ነገር ምንም ሳይኖረን ቤቱ ሳንበላ ሳንጠጣ ግን በደስታ ነበር ስቀን ተጫውተን ነበር ምን አድሬ ነበርውና እናቴ ለኔ በጣም ምሳሌ ናት።